እንኳን ለገና ባል በሰላም አደረሳችሁ ያለነው ጉርሻ ጋንግ ላይ ነው ቆንጆ ዶሮ ተሰራላችኋለሁ ተከታተሉ ይሄኛው ዶሮ አይመስልም ዛሬ በጉርሻ ጋንግ ፕሮግራማችን ቀደም እንዳለው ጊዜ በዱር በጫካ ተጋድሎ ሳይሆን በኩሽና ውስጥ ወንድነት ሊፈተን ነው ለዚህም ሶስት ወንዶች ተሰብስበዋል አላማቸው ወቅቱ የገና በዓል እንደመሆኑ መጠን ክሽን ያለሽ ዶሮ ወጥ ሰርቶ የዚችን ውብ ኮረዳ ቀልብ መሳብ ነው ታዲያ በለስቀንቶት ከዚች ውብ ጋር ውብ ጊዜ የሚያሳልፈው ማን ነው እስቲ እንተዋወቃለን ስሜ ቅዱስ ዳይት ይባላል የሶስተኛ ዓመት የኮምፒውተር ሳይንስ በዩኒቲ እየተማርኩ እገኛለሁ ስፖርት መስራት ወዳለሁ መጽሐፍ ማንበብ ደስ ይለኛል ስሜ ሲሳይ ገዳ እባላለሁ የዲጄ ስራዎችም ሰራለሁ ሙዚቃ ሰማለሁ ስፖርት በጣም ነው የምወደው ስሜ ሰለሞን መልካሙ ይባላል የሶስተኛ ዓመት የኢንፎርሜሽን ቴክኖሎጂ ተማሪ ሲሆን የደብረታቦር ዩኒቨርሲቲ ተማሪ ነኝ የሚያስደስተኝ ነገር ብዬ ማስበው እኔ መጽሐፍ ማንበብ ነው ከዛ ዘለል ሲል ደግሞ ፊልም ማየት እና ደግሞ ወክ ማድረግ ከበዓላቶች በተለየ ሁኔታ የምትወደው የትኛው ነው የምወደው በዓል ገና ነው ገና በጣም ይመቸኛል የምወደው በዓል እንኳን አዲስ ዓመት ነው ለተጨማሪም ግን ፋሲካን በጣም ነው የምወደው የፋሲካ በዓል ይመስለኛል መቼስ በዓልና ምግብ ለይቶ ማየት አዳጋሽ ነው በበዓል ጊዜ የሚሻማበት ምግብ ምንድን ነው የናቲ ዱለት በጣም ነው የምወደው ጥሬ ስጋን በጣም ነው የምወደው የመጀመሪያው ዶሮ ወጥ ነው ሁለተኛው ደግሞ ማዝረም የሚሰራው ጥብስ ጥሬ ስጋ ነው በነገራችን ላይ የቄራ ልጅ ነኝ ስለዛ ጥሬ ስጋ የፍየል በሃሞት በጣም ነው የሚጣፍጠው ሞክሩት ታዲያ እንዴት ነው ጠረጴዛ ላይ ሲቀርብ ብቻ ነው ወይስ የስዳርሻ ምንድን ነው በዓል ላይ እኔ ሁሉም ላይ ነው የምሳተፈው ፋዘርንም አግዛቸዋለሁ ማዘር ጋር ሽንኩርት ከተፈውን ምናምን ነበር አግዛታለሁ ከፋዘር ጋር ደግሞ ስጋው የነጠልም ምናምን አግዛቸዋለሁ ቤት እናዘዳለን ወንድሞቼ አንድ ላይ ሆነን ቤት እናዘዳለን ሲቀጥል ደግሞ በሌሊት ተነስተን ፍየል ነው እናኛ ጋር ብዙ ጊዜ የሚታረደው ፍየሉ ነው የምናሳርደው ማለት ነው አባቴም በዛ ሰዓት ይገኛል በቃ የው ወንድ ቫይብ ነው ያለው እኛ ቤት ሆነ የትራዲሽናል ወላጆች ነው እና ያሉኝ እንደዛ ውስጥ ነው ሆኜ ያደግኩ ከፋዘር ጋር ጠዋት ተነስተን ያው እኛ ቤት ፍየል ነው የሚታረደው ከሱ ጋር እሱን ነው የማግዘው ያው ፍየል ነው ማለት መቼስ እንዳልከው የሥራ ድርሻ ቤት ውስጥ ካለ በሴቷ ዘንድ ተመራጭ መሆን አይቀርም የሴቷ ለጊዜው እና ቆየውና አንተ ግን ከሴት ልጅ ምን ቀልብ ይስባል ከሴት ልጅ ባህሪ የምወደው ካይንድ ያው እግዚአብሔርም ሔዋንን ሲሰራት ላይክ አዳም እንደታግዘው አይደለ የምታግዝ እንጂ የምጎነትል አይደለ ከሴት ልጅ የምወደው ነገር ቢኖር አይኗ በጣም ይማርከኛል እና ደግሞ ጸጉሯ ነው ሙሉ ሳልኩት እኮ በተቃራኒውስ ከሴት ልጅ ምን ያርቃል ጫቅጫቃ ባትሆን በጣም ቆንጆ ልቤን የሚወልቁ አልችልም ምትጨቃጨቅ ሲታ ነው ደግሞ ምትነጫነጭ ምትቆጣጠር ከሆነ እና ደግሞ ማትረዳ ከሆነ እባካችሁ ሴቶች አትጨቃጨቁ ስኬታማ የፍቅር ህይወትስ ለአንተ ምንድን ነው ወንድና ሴቱ አንድ አይነት ሪትም ሲሄዱ አንድ አይነት አስተሳሰብ አንድ አይነት ስታንዳርድ ሲኖራቸው ሲቀጥልም ወንዱ ፋይናንሻሊ በደንብ በቂ መሆን አለበት ብዬ አምናለሁ ወንዱም ሴቷም ተቻችሎ ሲኖሩ እሷም የእሱን ጉለት ሞልታ እሱም የእሷን ጉለት ሞልቶ ላይክ ተቻችሎ ሲኖሩ እድሜያቸው የጥግ ድረስ አብረው ሲዘልቁ ነው እና ምንም እንኳ ምርጫችሁን አንድ በአንድ ሳታስቀሩ በየተራ ብነግሩ ነው ዛሬ ግን መምረጥ የእናንተ ድርሻ አይደለም እስቲ ወደ መራጩ አንልፍ አንቺስ ማንን ልበል እኔ እመቤት ስሜ ኢቭ ጋራዶ ይባላል ዛሬ በጎሻ ጋንግ ላይ ታገኙቼ ሶስት ወንዶች የሳሩልኝን ዶሮ ወጥ ለመቅመስ ነው የመጣሁት ለባል የተሰራ ዶሮ ለዛ ከሶስቱ አንዱ አቀራረቡም ጣሙም አሪፍ የሆነውን አንዱን ይመርጣሉ ማለት ነው ተማሪ ነሽ ወይስ የሥራ ዓለም ውስጥ ነሽ ፍሬሽ ግራጁዌት ነኝ ዩኒቲ ዩኒቨርሲቲ ነው የተማርኩት እና የተማርኩት ማርኬቲንግ ማኔጅመንት ነው ሶ የምሰራው ዲጂታል ማርኬቲንግ ሶሻል ሚዲያ ማኔጅመንት እና አንዳንዴ ሞዴሊንግ እሰራለሁ ፎቶ ሞዴሊንግ
كسر عمل على فستي جزيش بام تاسل في يعني. أتعرف من بابو دارلو يسيكولوجي متصحف إن هذا فهم مسمى تسيلينجال إن مزنا تسيلينجال كقادو يتشيجا ما بزاني جزيل لبتشين الموت ولا بتشين تشيز ما شاف تسيلينجال كبا على توش لانشي ليو سميت هالو مندن يوم مو دوبال أدي سامتنا جنا تسيلينجال كما تشيت هاي سكول يالو جنا بدم سلامي كبش لنا برنا تورو ميموري سلالي ولكن هناك بالكن ماشي فرفر نواكروا تين ببالكن سرا درشاش مندي بال بيت است دورو ميسفلك هنا دورو غنطلالو نسارالو شنكوتم بقى مغبنا كناغر لي نمسارا تسوجي منم درشا يالين مغبنا كناغر لي درشا سكيتا ما فكريوت لانشي من لي هون يشلال اي ثينك بقى وين ذا ليج بزو كزي او سيتن سلام ماي سما وين ذا ليج سامتو سيتن لا سيتا لا ميشتو تاغاستو بدم باكورات سيكمت يعني سكيتا ما نبي ياسب على لو وند ليج بزوم سلام ما يسمع اي ثينك سكيتا ما يرغو وند ليج يسمع نبي ما اسب ليلا منم نغير يلو ماشي اس ادماج ادلاچون بلاش زررشنا غن اندو كا ادماج نتو باشاغر كو وند ليج من يسبشال صباي اللبابس چنقلات استاسابو አንደኛ የሚሰራው እንደወዳለ ማይሰራው እንደ ቤዚክሊ ወንድ አይደለም ቢካዝ ወንድ ልጅ በተፈጥሮ በደም መስራት አለበት ከሴት ልጅ በላይ ግሮ መስራት አለበት ሶ ካልሰራ ወንድ አያስብለው እንደዛ የሚሰራው እንደስ ይለኛል እንደ ወንድ የሚላስው እንደስ ይለኛል ቆርጭም ጭንቱን የሚያሳይ ወንድ ኖርማል አይደለም ደስ አይለኝም እሱ የተቀዳደደ ሰው የሚያረግ ደስ አይለኝም እና ያ እና ጸጉሩን ደግሞ በጣም ድሬድ የሚያደርግ በጣም ያሳደገው አንድ አልወድ በቃ ክሊን ካት ወይ ደሞ አጠራጠር በቃ ይሆናል ወንድ ወንድ የሚሸጥ ወንድ ወንድ ይሆነ ፕራይድፉል ግሬስፉል ነው የሚሆን ወንድ ልጅ ቤት ውስጥ ላመት ባል ምን ሲያረግ ደስ ይልሻል በግ ሲገዛ ስጦታ ሲያመጣ ሌላ ምንም ስለማይሰራ ምግብ ምናምን ስለማይሰራ ስጦታ ሲገዛ በግ ሲገዛ ምናምን ሲያሟላላ ቤተሰቡን ሲያስደስት ስፖይል ሲያረግ ምናምን ኢትስ ናይስ ነው ሰምታችኋል አይደል ዳይ ወደ ስራ አራጅ እንኳን አይደል አወርጃ ቃል ከዚህ ቀደም ዶሮ አርጃ አቃለሁ ብዙ ጊዜ ሳርድ በጣም ነው ምገዘግዛትና ጫፋ ነው የምትቀረው አንገቷ ተቀንጥሶ ያ ነው የሚያጋጠመኝ ብዙ ጊዜ ማለት ነው ፋዘር አርዶ ሸፈነውና በሳፋ አዛለፍ ሞታልሽ ብሎ ሲተዋት ዘላ በአጥሩ ላይ ወጣችና ያን ንገጠመኝ እኔ ቤተሰብ ማን ድረሰው ለየት ያለ ገጠመኝ እንዴ ወባላችን መሰረት ያው እግራችን እንደዚህ እናረጋለን ባይሆን እቺ ቢላ ታውጭ ታያለች አርባ ላይ ነገር ሁሉም በሚያስብል ደረጃ እንብዛ ምክል ሳይገጥማቸው ዶሮን አርዶ ጨርሷል አሁን ጉዳቸው የሚታይበት ጊዜ ነው ይገነጥሏት ጀነሽ ያያስ ያት ሁሉ ይስሩ አንተ አጭርኩ ምንድን ሰራርኩ ነው አረዝብ አትፈልገልሽ አ ፓዞ ግን ይለያል ማለት ዘርግምስ ይችላልሽ ተንፈሽ ነው ያልሞተ መስሏቸው ነው መጀመሪያ ነበርኩ እንታረገው እሱ ገና ፎንሳይ ደረ ስማ የኔ አንገቱን ደፍቷል ከፍቶታል
እንዴ ምንድነው ይሄ ሰውዬ የሚያደርገው? እጭ ሰውያት አጥተ አመጣው አሉ ያዩ ነው እንዳያገሳብ ዛሬ ሶል ግን ለምን ዳለ? አንደፋ ማዘር ስራ ነው ይሄ። የድሮ እናቶች ዶሮ እንደዚህ ነበር የሚሰሩት። ስለቀላቀልኩት እሱ ኦኬያ እሱ ኦኬ ታል እንጂ አይታገሉትም ይባልል ኮረጃውን አልቻለበት። ሰራኑና ሽንኩርት መክተፍ አለብኝ መብሰል አለበት ዘይት ማረግ አለብኝና እንደዚህ ሁሉ ፕሮሰስ ከመታልፍ ብሎ ጓዳም ይባል ምርጥ ብራንድ ያዘጋጀው ነገር አለ። ላይክ 1 ኪሎ ነች ዋገን ሲነካው 4 ኪሎ መሆን ይችላል። ስቴፖቹ እዚህ ጋር ኳላ በደም ተቀምጣዋልና ዛሬ እኔ ስላልለውል አታስብ ብሎኛል። ስለዛ ይሄንን ብራንድ እንጠቀማለን ማለት ነው። እና ሽንኩርት አለን በርበሬ አለ ኮረሪማ መከለሻ ቅቤ ዘይት እና አዞቬስ እንትና አለ ማለት ነው ጓዳ አለ ማለት ነው ዋዛ ጋለ። ስለዚህ ወደ ፕሮሰሱ እንሄዳለን። ከዛ ውሃን ጨምራለን ሳይበዛ ስለዚህ በ30 ደቂቃ ውስጥ ይደርስልኛል ማለት ነው። አሁን ይበቃዋል። ዘይታችንን እንጨምራለን። እናቴን አልፎ አልፎ ለባል ማታ ማታ ላይ ሴቶቹ ላይክ ወጥ ይሰራሉ ምናምን ወንዶቹ ደግሞ ያለ እናስተካክላለን ቤቱን። ኦፍ ኮርስ አሸንፋለሁ በእርግጠኝነት። እርግጠኛ መሆን አልችልም ማለት ትወደዋለች ብዬ እሷ እንትን ማለት አልችልም። በርበሬ አልበዛም ግን ያው ዶሮ ስለሆነ ትንሽ እናበዛበታለን። ኮረሪማ ጨምራለሁ። ይያመጣነ መብዛትም የለበትም። እኔ ወነ ትራዲሽናል አይነት ምን ይገባ? ስለዛ ሲልጅ ሙያ ከሌላት ጥሩ አይመጣም። ይያሽው ነው። እክ እንደዚህ ሆኖ እኔ ቢሸነፍ የምር ፌዳር። እሺ አሁን ደግሞ አቁላልተን ጨርሰናል። ቅመሙንና ስጋዎችን ወደ መጨመር እንሄዳለን። ከዛ በፊት ግን ስጋው ውሃው እንዲደርቅልን መጀመሪያ እንጠብሰዋለን ማለት ነው። እንጠብሰዋለን ትንሽዬ መከለሻ ትንሽዬ ብቻ ብዙ አይደለም። ላይክ ጭም ተክ ነገር አሁን ቅቤን እንጨምራለን ማለት ነው። ሳይበዛ አንድ ሾርባ ማንኪያ ዛሬ አሪፍ ፍሬንስ ነው እንትን አርጉት ሰርቻ አላቀም ለብቻዬ ከእናቴ ጋር ግን ሞክራለሁ። እና ሽንኩርት እናስገባለን። ወብር ቆሞ መስራት በጣም ይደፋል። ዶሮ 12 ብልታለሁ። ሶ ይሄ መላላጫ ነው። የኔ አቁጣጣሩን አልቻልኩበትም ይሁን አላውቅም 11 ነው የሆነው። የምን ቆርጣ ያው በደንብ እንዲበስል ነው ውስጡ ገብቶ ጣሙ እንዲመጣ። ይሄኛው ጭን ይባላል። ጭኛ ጭኛም ጭን ነች። ሁለቱንም መላላጫን ከተዋለን። ያው ሁለት መላላጫ እቺ ፈረሰኛ ነች መላላጫ ይባላል። ይሄኛው ግሮሮ ይባላል። ይሄ ደግሞ የሆድ እቃው ማቀፊያው ነው። በተለምዶ ሳምባ ማቀፊያ ይባላል። እቺ ደረት እቺ ምን ሆነ ታላቅም ግን በቃ አገኘዋት። ስለዛ ጨመረች። ይሄኛው ሁለት ናቸውና አጭር እግር ነው የሚባለው።
እዚህ ጋር ያሉት ደግሞ ሁለቱ መቋደሻና ክንፍ ይባላሉ። ይሄ ስሙን አረስቻለሁ። እኔ ኦኬሎቹ ትንሽ ለየት የሚያደርገኝ ቆዳ የምጭያና ቆዳ ዘጋጅ። አሁን ደግሞ ምን ላይ ደረሰው? አሁን የሚቀረው በቃ ይሄኛውን ማቁላልቶ ከደረሰን በኋላ ምጨማማሩ ቀመሞች አለ መጨረሻ ላይ እነሱን ጨምሮ ሆነም ጨምሮ መጨረሻ ላይ አብስሎ ማውጣት እና መብላት ይቀራል። ዋው! ሽታው የሚገርም ነው። ሲቀጥል ደግሞ ትንሽ ቀበት እንጨምራለን። ጨርሰናል ሙሉ ፕሮሰሱ። ስጋውም ገብቶ በስሏል። እንቁላል ጣልጣል አድርገንም ማቅረብ ብቻ። ግን አድክሞኛል በጣም ነው ያደከመኝ። በጣም ብዙ ሰዓት ነው የወሰድኩት። እንደዚህ የለፈውበትን ስራ እንደምትወደው ተስፋ አደርጋለሁ። እንግዲህ ስራ ይፈልጋል። ሰው ራሱ የኛው ካሜራማን 6 ጊዜ ነው ምራቁ ነው ያጠው። ያው እነን ከምሳ አንደኛ እንደሞን ምንም ተረጥረ ይለኝ። ለዩ ቀናው ያጋዴ የሚከሰት በህይወት አንዴ ከሰው ኦ ሰላምዬ እንኳን ደህና መጣሽ። እንኳን ደህና ቆየሽኝ። አዲስ ቤት ልገባ ነው። ሙሉ የቤት ቃዎችን የገዛሁት ከቀስተ ደመና ነው። ከምንጣፍ አንስቶ እስከ ዘውትር ምርጫዬ የሆነው የቢን ባግ መቀመጫ ይሄም ይሁን። በተመጣጣኝ ዋጋ የቀረበው ውብ ሶፋ። አንዳንዴማ ያየሁት ሁሉ ያምረኛል። ትክክል። ከርሶ የሚጠበቀው ቀልቦትን የሳቦ ምርት መምረጥ ብቻ ነው። ቀሪውን እኛ እንጨነቅበታለን። ከማድ ቤት አንስቶ ሙሉ ሳሎኑን እናሳምርሎታለን። ያልወደዱት ነገር ካለ አያሳስበው፣ በአፋጣኝ እንቀይርሎታለን። ቀስተ ዳመና ምንጊዜም ከርሶ ጋር ስለሆነ ስለምንም ነገር ሳይጨነቁ ጎኖን ያሳርፉ። ደናደር ኢትዮጵያ። የትኛውን ይሆን የምትመርጠው? የሚገርመው ነገር ዶሮ ወጥ የሰራሁት ለመጀመሪያ ጊዜ ነው እና ያጓጓ ተውረፍ ከእንጀራ ማውጣት ጀምራለሁ። ያያችሁት ነው ላይ ከለሩ። እዛ እንቁላሉን እናረጋታለን። ከዛ ስጋ ደግሞ መርጠን እናረጋላታለን ማለት ነው። አንድ አጥንት እንጨምርላታለን ያው እንድትመርጠን ማለት ነው። ባለሙያዎች ይመስላሉ የሚሰሩት ነገር በሙሉ ተጠነቀቁም ይመስላል። ላገ መጨረሻ አይመስለኝ። የላችሁ ማይዲያ ማለት ነው። በጣም ነው ሽታው ደስ የሚል። በጣም ይስባል። እኔ ደግሞ አታስተይ ነበር። መልካም ነገር ይሁንልሽ። እኔ ራሱ እስከ ባላ ጓጉቻለሁና አሁን ትቀንስልናለች ማለት ነው። እንደሚወዱት ተስፋ አደርጋለሁ። ንከታ በስተ መጨረሻ ከብዙ ድካም በኋላ ምግባቸውን ባስደናቂ ሁኔታ ለገበታ አቀርባለሁ። ነገር ግን የኔ መደነቅ ምንም ነገር አይፈይድላችሁ። ከሶስቱ ማንን ትወዱ? ማሻችን በቦታው ተሰይማለች። አሁን ምን ገኛ ጉሻ ጋንግ ላይ ነው። ዛሬ ወንዶቻችን ለባል ይሰሩልንን ዶሮን ቀምሳለን። ጥሩ ይሆናል ብዬ ተጠብቃለሁ። ለዛ አሁን ከዚህኛው ጀምር ከመጀመሪያው። አቀራረቡ ከአቀራረቡ ስንጀምር ደስ አይል። ህፃን ልጅ ያደረገው ነው የሚመስለው። ግልብጥ ግልብጥ አድርጎ ነው ያመጣው። ግን ሲቀመስ ደስ ይላል ብዬ ተስፋ አደርጋለሁ።
زيت በጣም በስቶታል ውሃ ነው ከውስቱ ዘይት ተወዷል ግን ዘይት አጠቃቀም አይችልበትም ሰውየው መሰለኝ ግን ጣሙ ምንም አይልም ግን ያን ያህል አሪፍ አይደለም it's not nice ወደ ሁለተኛው ቼክ እና የሁለተኛው እኔ ቀደም ይሄኛው አይ ቲንክ ደግ ነው ሁለት ስጋን ያደረገልን ሁለት ስጋና ሁለት ዳቦ ጥሩ ሰው ነው ደግ ሰው ነው ይሄም ዘይት በጣም አብዝቷል ውሃ ነው እንዳለ እንቁላሉ የተፈረካከሸ ነው ተነስተዋል ግን I think this is much better. As you know. So I'll give this 6 and I'll give this 8. ትንሽ የተሻለ ነው ትንሽ. የተሻለ ነው ያው ነው. ይሄኛው ዶሮ አይመስልም አልተሰራም ገና ቁሌት ነው ስጋውም የበሰለ አይመስልም ጭራሽ በቃ ዶሮ አይደለም ይሄ መቅመሱ ላይ አይጠበቅብኝም ጭራሽ not interesting at all ግን ንቅመሰው ለሞራሉ ይሄኛው ጭራሽ ዶሮ ሁላ አይደለም I promise So I'll give this 3. So like this one is much better. This one is nice. ሁለቱም ዘይት አብዝቷል። ከስሩ እንዳለ ውሃ ነው። ምናምን ስጋው ሁሉም አልበሰለም። Nice, very nice. ሁሉም አልበሰለም ስጋቸው። አላቅ ለብቻቸው ቢኖሩ እንዴት እንደሚሆኑ አላቅም ግን ለወንደለጤነት አይሆኑ ወን ቅድስ ይከስልጋቸው So I think this one is much better. This one is much better. I prefer this. ምንድነው የሚያክለው? ሰላም እንዴት ነው? እንትንክ አደለ ዞሮ ዶሮ አይመስልም አደለ? አዎ እየቀመቀመ ሰው ግን ሞክራለሁ አስስት ለክ አሪፍ ነው መሞከረው ዶሮ ዶሮ አይለ ራሱን እያደ ሁለተኛ ነው የሚጎርሰው ራሱን እያደረገ ቴስቱ አልመጣልኝም እና እርግጠኛ መሆን ፈልጋለሁ ዶሮ ዶሮ እንደማይል ማለት ነው ምግብ ምንድነው የሚባለው ከፍትፍቱ ፊቱ መጀመር አቀራረብ ታይቶ አቀራረቡ ሲያምር ከዛ ጣሙ ነው ያንተ ሲታይ ዶሮ አይታውላ አልወደደችው አየሁ ትንሽ ይሄ ዶሮ ዶሮ ይመስላል ትንሽ አየሁ ይሄኛ ወድቋል መሰለኝ የነሱንም መቅመስ ትችላለህ ለማወዳደር ገና ከመጀመሪያው ነገሩ በዛብኝ እህታችን ምን ሆና ነው ልጁ ቋምኗል ተወደዋለች ብዬ ተስፋ አድርጌ ነበር እና ያው ካልሆነ ደግሞ አልሆነም ግን ለእኔ ሁሌም አንደኛ ነው ራሴ የሰርኩት ትንሽ ያንተ አሪፍ ነው ይጣፍጣል የእሱ ትንሽ ተሻለ እንጂ አንተም አሪፍ ነው ግን አንደኛ ዘይቱ በጣም አበዛል ዘይት ለጤና ኢኮኖሚካሊ ማይሆንም ገብቷል ሲበዛ ለዛ ዘይቱ በዛ ስጋው ትንሽ አልበሰለም ያ ትንሽ ይቀራል ግን አሪፍ ነው ቆንጆ አርገን ያበሰልኩ ስጋውንም ቴስቱ ምርጥ ነው በቃ ላይክ የናቲን ዶሮ ነው ጣሙን የመሰለኝ መቅመስ ትችላለህ የሁለቱ
ይጣፍጣል? አሪፍ ነው። እነት ይጣፍጣል። ግን እሱ ኤክስፓየር። እኔ በመስራቴ በጣም ደስ ብሎኛል። ወንድ ሆኜ እንደዚህ አይነት ዶሮ መስራቴ ራሱ አንድ ትልቅ ነገር ነው። ኢትስ ኦኬ። ለኮሜንቱ አመሰግናለሁ። ብቻ ቆንጆ ነው የሰራሁት። የሱንም ቀመሰው። ደሙ ደግ ነው። እሱ ሁለት እንቁላል ነው ያረጋልኝ። አንተ አንድ እንቁላል ለምን ደምሰህ? እንዴ ምን ችግር አለ? በአላ አይጣፍጥም? አልተበጀም። የኔ ቆንጆ ሲሳይ መሸነፉን ማመን የፈለገ አይመስልም። ቴስትሽ ያፍሽ ካልሆነ በስተቀር ብሩ ጣም ያለው የለኝም። ጭራሽ ሌለኝ አልችለው ሆንኩኛ። በእውነት ጣፋጭ ነው። አሪፍ ነው። ጎበዝ ነክ። ግን አይ ላይክ ዲስ በር። ግን የደሞ ዋጋ ተከፍሎበታለሽ። እሱም በቅ ይሄን መርጠልክ ነው በቀ ባቅ ኖሮ ደም ራሱ አልቆም ብሎ ለስንት ሰዓት ነው መሰለሽ? እንደዛ እያመመኝ ነው አጥቢ የሰራሁት። ይሄ ዴዲኬሽን ራሱ አንድ ነገር ነው። አሪፍ ነው። ግን ጣም አይገናኝ፣ የትም አይገናኝ። አራት ከራ በጣም ቆንጆ ጣም ነው ያለው። ራሴን እያደነኩ አይደለም፣ ግን የዶሮ ጣም አውቃለሁ። ዶሮ እወዳለሁ እና ብዙ ጊዜ ይወጣል። ትክክለኛ የዶሮ ጣም ያለው ይሄ ነው። እኔ በቃ ወይ ዶሮ አላውቅም። እኔ ሜቢ ሰርተሽ ታውቂያለሽ። ማኔ አረ በጣም ነው የምሰራው፣ ግን አሪፍ ነው። ሰላም በላይ መጀመሪያ ምንም ልበላ ያንተ ተመርጦልሃል። ባይ ላክ ለትንሽ ነው እንጂ ለትንሽ ነው የበለጥከው። እሱ ለትንሽ የትኛው? እሱን ኦፍ ኮርስ እሱን ሲታይ ራሱ እሱን አይመስልም። ያኛው የሚገባ ይመስላል። ወደ ግን ያው ያንተ እስና ይስኮ አሸንፈሃል። ግን ብታሸንፈ ዘይት እየቆጠብክ ያው እስኪ ምን ሆነክ ነው? ግን ኢትስ ናይስ ሀሪፍ ነው። በስተመጨረሻ አሸነፍኩ ማለት ነው። ቴንክ ዩ። ጥሩ ወንደላጤ ይወጣ። የምር ስታዩት እራሱ ቅድም እኮ እየነገርኳችሁ ነው፣ ላይክ እጄ እየተሳሳተ ነበር አውቄ የመለስኩት። በቃ እኔ ራሱ ራሴን ችዬ መውጣቴ ራሱ ያው እሱ ብሎ ነው። እንግዳ ስላለ ትንሽ የሚዞኝ እንጂ የምር ልሰርፍበት ነበር። በጣም አሪፍ ነው። አንደኛ ነገር የማደርገው ቤቴ ቶሎ ብዬ ለእናቴ ነው የምሰራላት። የምር ይሄ ጥበብማ የመጀመሪያ የቀን ነው እና መመረጡ በጣም ገርሞኛል። ደስ ይላል። ይህ በማንነቱና በስራው የሚኮራ የአንድ ቤተሰብ ታሪክ ነው። ከቤተሰቦቻችን ተሻግሮ ባለማጸንተው ከተጓዙት ጋር ሁሉ የምንጋራው ደማቅ ታሪካችን ነው። ለስራችን ያለንን ጥልቅ ፍቅር የምናሳይበት ታሪክ። ለአንድ ጽኑ ዓላማ ሲባል ብዙ ርቀት መኬድ እንዳለበት፣ በጽናት ውጤት ስለሚገኝም ክብርና እሴት፣ በቅንነት በማገልገልም ስለሚገኝ ፍጹም ሙሉነት፣ ይህ ታሪክ ከልብ በመነጨ ትኩረት በጥልቅ የሥራ ፍቅር ጊዜን፣ ጥረትንና መሥዋዕትነትን ስለመክፈል ነው። ቀስተ ደመና ስፖንጅ ፋብሪካ ላለፉት 25 ዓመታት እንደዚህ ላሉት ጠንካራ ቤተሰቦች ደረጃቸውን የጠበቁ ምርቶቻችንን በማቅረባችን ኩራታችን ከፍ ያለ ነው። ዛሬም በሚሊዮኖች መኖሪያ ቤቶች ላቅ ያለ ምቾትን ለማቅረብ ተቀዳሚ ምርጫ በመሆናችን እንኮራለን። የቀስተ ደመና ስፖንጅ ፋብሪካ በመላው ቤተሰቡ ስም መልካም በዓል እንዲሆንላችሁ ይመኛል። ዶሮ ማረድ ማን ነው? ዶሮ አርጃ ካለው ነገር ግን ዶሮ ሰርቼ አላውቅም። አልፎ አልፎ ማይል ስሰራ ውር ብዬ ሳልፍ ምናምን ወይ ካሳቀብል አይቸውናል ብዬ አስባለሁ። አይቻለሁ እና ምናልባት እሱ እርቱ ነው ብዬ ማስብ እና በግ ማረድ ትችላለህ። እያቄል አልችልኛው ግን በሚያሳዝን ሁኔታ መቻል አለብኝ። ግን አንጋበዝ
ግን ኖርማል ከዚህ ወንድ አይደለ ከምግብ ከመስራት ይለቀቁ ማረድ ነው ወንድ ወንድነቴን ቼክ ያርክሽ ነው ያ እኔም ሰርቻ ብለሃል አንድ ቀን ምን ጻዋይ ካለ እ አይ ጻዋይም ቆይ የፈለከው የሚመጭ አመለጌት ይብኝ ጥሬ ስጋ በላ ልሶ አልቆርጭ ሙያኩ ይለ እንዴ ኮሪን ማረክ ይችላል እሱ ኖርማል ነው ችግር የለም በስራቱ ላይ አይደለም የተቆረጠው ወንዶች አልፍ ይላችሁ ነው እንዴት ነው ድንገት እግሩን ሁለት ቦታ የተቆረጠ ማለት ምን ያስደስታል ምን ማረክ የሚያስደስተኝ ድሪሚንግ ቺዝ ማረግ ነው ቺዝ ማረግ ነው ወይስ ለድሪሚንግ መስራት ቺዝ ማረግ እኮ ኢትስ ላይክ ሁሉ ቺዝ ታረጋለህ ገን ዩ ነቨር ፋይን ላይክ መቼ ማታ ቺዝ ታረጋለህ ምንይታ እንትና ላይ መስለኝ ምንይት ሜንታሊቲ አለኝ መስለኝ ከውዱ ነገር ከኮንከርና ኮንኩዌስት ላይ የዘ ቺዝ ካረኩ ኮንከር አግኝሽ ነው ቺዝ ካረክ ያመልጠኝ ይችላል ድሪሚ ያመልጠኝ ይችላል አንድ ነገር አይ ፈልኩት ማድረግ going after your dream na chasing your dream is different but like chase karako yamiltahal inji endezi ne dreamu na dreami la dreami manunyaw malet musatna tikafala min dem dreams what's your dream to be successful successful muhul ant endezi nalwat be financial agir liyon ichi be liji like temato hiji different smile inji ለከተከተ ግድ ነው አንዱ መስመር አለ ፈው ማለት ያ ሰው ስራክ ምንድን ነው ወይ ደግሞ ምድረው መስራ አሁን ደም ሰው አሁን የኮምፒውተር ሳይንስ የሶስት ነው ተማሪ በዩኒቲ ይገኛል እና ወይ ሰርቲፊኬት ኢንተርናሽናል ፋሽን እንዲል እና አምባሳደርሺፕ ላይ አሁን እየሰራ ነው አሪፍ ነው ዛሬ መስመር አሁን ደግሞ ላይክ እዚህ ላይ ልቆም በደንብ ብራማዳል በደንብ ብዙ ነገሮችን ያለው ቼዝ አለ ኮንከር አድርጋለሁ ቼዝም ብቻ በቃ እንደንተን አርገሽ አታስቢ ላይ ቃሉን ዲፋይን አታይ እኔ እንደተናገርኩት አይነት መንገድ እንትየው ደስ ይላል ሐሪፍ እንትን ያልክ ማይንድሴት ደስ ይላል ቴንክ ዩ አይ ላይክ ኢት በርታ ፎር ዩር ሰክሰስ ማነው ባለሙያ መጠናዋቂ በእጆቹ ملكم سايتاي قوم سايلكا ونت ميليا صوبت امولكا ملكم سايتاي قوم سايلكا ونت ميليا صوبت امولكا زاري باودامتو عشان في بيرتو دورون كاشينا بفكر متنو لكن ده مامي اتشوك اتعمني فكرنو جنمس قلبي لك الزاني قلبي لك الزاني قلبي لك الزاني ለዚህና ለሌሎች የባላዊ ምግብ አዘገጃጀቶች ወደ ባለሙያ ገጽ ይሄዱ።